ተናስተልን ውድ ተመልካቾቻችን የጥቅም 30 ቀን 2017 ዓመተ ምህረት የምሽ ዜናዎችን ጄ ያለው ከዜናዎቹ ጋር ሰለሞን ንጉስ ነኝ አብራችሁን ቆዩ አርስተ ዜና ገንዘብ ሚኒስተር በፍራንኮ ቫሉታ የሚገቡ ምርቶች ላይ ክልከላ መጣሉና ሳወቀ በኢትዮጵያ ከ11 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸው ጥራት አመለከተ በጋምቤላ ክልል ባለፈው ሐሴ 2016 ዓመተ ምህረት ያመራር ለውጥ ከተደረገ በኋላ በክልሉ የነበረው የሰላም ሁኔታ እየተሻሻለ መምጣቱ ተፎካካሪ የፖለቲካ ፓርቲ አመራሮችና ነዋሪዎች ገለጹ ከውጭ ደቡብ ሱዳንና ሱዳን አወዛጋቢ የአብይ ግዛት የፖለቲካ ችግር ለመፍታት በድጋሚ መነጋገር እንዳለባቸው ተገለጸ የቀድሞው የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፕሎሲ ለዲሞክራት በምርጫ መሸነፍ ተጠያቂው ባይደኖ ሲል ወቀሱ እኔና ሌሎች ዜናዎች እየቀርብ ያለው ሀሁንም በድጋሚ አብራችሁን ቆዩ የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ ከሩሲያ ቻቸው ጋር ተወያዩ የኢፌድሪ የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ ከሩሲያ ውጭ ጉዳይ ሚኒስተር ጋር በሀገሪቱ የሁለትዮሽ ጉዳዩ ዙሪያ ተዋይተዋል የውጭ ጉዳይ ሚኒስተር ዶክተር ጌዲዮን ጢሞቴዎስ ከሩሲያቻቸው ሰርጌቭ ላቭሮቭ ጋር በሁለቱም የሀገራት የሁለትዮች ትብብር ዙሪያ ተወያይተዋል ከመጀመሪያ የሩሲያ አፍሪካ ሚኒስትሮች አጋርነት ፎረም ጎን ለጎን የተወያዩ የውጭ ጉዳይ ሚኒስትሮች በኢትዮጵያና በሩሲያ መካከል ያለውን ግንኙነት ይበልጥ ለማጠናከር በሚቻልበት ሁኔታ ላይ መምከራቸው ተገልጿል ገንዘብ ሚኒስተር በፍራንኮ ቫሉታ የሚገቡ ምርቶች ላይ ክልከላ መጣልን አሳወቀ ዘይትን ጨምሮ ያለ ውጭ ምንዛሬ ፍቃድ በፍራንኮ ቫሉቶ ይገቡ የነበሩ ምርቶች ላይ ሚኒስተሩ ክልከላ እንዳደረገ ነው የገለጸው ሚኒስተሩ ይህንን ትእዛዝ ያስተላለፈው የውጭ ምንዛሪ አቅርቦት በንግድ ባንኮች በኩል በበቂ መጠን እየቀረበ መሆኑ በመጥቀስ ነው የምግብ ዘይት ስኳርና ሩዝ የህፃናት ወተት ከውጭ በፍራንኮ ቫሉታ እንዲገቡ ባለፈው አመት ነሐሴ ተፈቅዶ ነበር ሆኖም ጠቅላይ ሚኒስትር አብይ በቅርቡ በህዝብ ተወካዮች ምክር ቤት ስብሰባ ላይ ፍራንኮ ቫሉታን ሀብት ከሀገር ለማሸሽ እየጠቀሙበት ነው በማለት መክሰሳቸው ይታወሳል በቅርቡ የተደረገው የማክሮ ኢኮኖሚ ማሻሻያ ዘላቂ በሆነ መንገድ ውጤታማ እንዲሆን ከማስፈልጉ አንጻር ይህን ውሳኔ መወሰን የግድ ሆኖ መገኘቱ ነው የተገለጸው በፍራንኮ ቫሉታ ግዢ የተፈጸመባቸው እቃዎች ከጥቅምታ 9 ቀን 2017 ዓ ም ጀምሮ በ15 ቀናት ጊዜ ውስጥ አስፈላጊውን የጉኑብ መስፈርት በማሟላት እቃቸውን ማውጣት እንደሚገባቸው የገለጸው ገንዘብ ሚኒስተር ይህንን እንዲያስፈጽሙም ለጉምሩ ኮሚሽንና ለብሔራዊ ባንክ ደብዳቤ ልኳል በገንዘብ ሚኒስትሩ አቶ አህመድ ሼዴ ተፈርሞ የወጣው ደብዳቤ በቀጣይ ዘይትን ጨምሮ በፍራንኮ ቫሉታ የገቡ የነበሩ ምርቶች በምንም አግባብ አዲስ አሰራር ይቃኛሉ የሚለው ላይ ግን ግልጽ የሆነ ማብራሪያ አላስቀመጠም። በኢትዮጵያ ከ11 ሚሊዮን በላይ ህጻናት ከትምህርት ገበታ ውጪ መሆናቸው ጥናት አመለከተ በኢትዮጵያ ከ11 ሚሊዮን በላይ ህጻናት ከትምህርት ገበታ ውጭ መሆናቸው የዩኔስኮ ጥናት አመላክቷል ጦርነት ግጭት ድህነትና የአየር ንብረት ለውጥ ህጻናቱን ከትምህርት ገበታቸው ያፈናቅላሉ ዋነኛ ምክንያት በመሆናቸው በጥናት ተመላክቷል በተባበሩት መንግስታት የትምህርት ሳይንስና ባህል ድርጅት ዩኔስኮ። መረጃ መሠረት በዓለም አቀፍ ደረጃ ከ6 ከ 18 ዓመት ዕድሜ ላይ የሚገኙ 244 ሚሊዮን ህጻናትና ወጣቶች ከትምህርት ውጭ ናቸው እስካለፈው ሰኔ ድረስ ደግሞ በአፍሪካ 24 ሀገራት ብቻ ከ14300 የሚልቁ ትምህርት ቤቶች ተዘግተዋል ከግጭቶች ከተሳሳቱ የመንግስት ፖሊሲዎችና የአየር ንብረት ለውጥ ጎን ለጎን ድህነት ለትምህርት ትልቅ እንቅፋት ሆኖ የዘለቀ ችግር ነው ዝቅተኛ ኢኮኖሚ በሚገኙባቸው ሀገራት ጦርነትና ግጭት እንኳን ባይኖር በኢኮኖሚ ሁኔታ የተነሳ ህጻናት ወደ ትምህርት ከሚልኩ ይልቅ ወደ ሥራ የሚሰማሩበት አጋጣሚ ከፍም ያለ ነው በትምህርት ተደራሽነት ላይ ያለው አስገራሚ ልዩነት በቅርብ ጊዜ በተደረገ ጥናት የተረጋገጠ ሲሆን ዝቅተኛ ገቢ ባላቸው ሀገራት ውስጥ ለትምህርት ከደረሱ ህጻናት ወጣቶች መካከል 33 በመቶ የመማር ድል ተነፍጓቸዋል በሰላም እጦት ከሚዘጉ ትምህርት ቤቶች ባለፈም በበጀት ፍጥረት ስራ የሚያቆሙት ቁጥር ቀላል እንዳልሆነ የሚጠቅሰው ዩኔስኮ ዝቅተኛና መካከለኛ ገቢ ያላቸው ሀገራት በ 22 በአማካይ ለአንድ ተማሪ 55 ዶላር ብቻ ሲመደብ ከፍተኛ ገቢ ያላቸው ሀገራት ደግሞ 8543 ዶር ድረስ ያወጣሉ ብሏል ሪፖርቱ በርካታ ህጻናት ከትምህርት ገበታ ውጭ የሆኑባቸው የአፍሪካ ሀገራት ደረጃ ባወጣበት 18 18 ሚሊየን ህጻናት ከትምህርት ውጪ የሆኑባት ባት ናይጄሪያን ቀዳሚ ያደርጓል 11.1 ሚሊዮን ህጻናት ከትምህርት የተቆራረጡ ባት ኢትዮጵያ ሁለተኛ ደረጃ ስትይዝ ታንዛኒያ ዲሞክራቲክ ሪፐብሊክ ና ሱዳን ይከተላሉ በኢትዮጵያ በተከሰቱ ግጭቶችና የተፈጥሮ አደጋዎች ምክንያት ከ5500 በላይ ትምህርት ቤቶች መዘጋታቸው ተገለጸ። በኢትዮጵያ በተለያዩ አካባቢዎች በተከሰቱ ግጭቶችና የተፈጥሮ አደጋዎች ምክንያት ከ5500 በላይ ትምህርት ቤቶች መዘጋታቸውና በርካታ ህጻናት ከትምህርት ውጪ መሆናቸው የኢትዮጵያ ሰብአዊ መብቶች ኮሚሽን አሳውቋል። ኮሚሽኑ ባላቸው አንድ አካባቢዎች መምራን ትምርት ቤቱ ስለመገኘት በተለይ ሴት መምራን የመደፈርና የመዘረፍ ስጋት ያለባቸው በመሆኑ ትምህርት ላይ ተጽዕኖ ማሳደሩ አመላክቷል አሸናፊ

በኢትዮጵያ በተለያዩ አካባቢዎች በተከሰቱ ግጭቶችና የተፈጥሮ አደጋዎች ምክንያት በርካታ ህጻናት ከትምህርት ውጪ መሆናቸውን የኢትዮጵያ ሰብሃዊ መብቶች ኮሚሽን ኢሴማኮ አሳውቋል ኮሚሽኑ የማህበራዊና ኢኮኖሚያዊ መብት ሁኔታዎችን በሚመለከት ባወጣው አመታዊ ዘገባው ከፍተኛ ቁጥር ያላቸው ትምህርት ቤቶች ተዘግተዋል ብለዋል ኮሚሽኑ ከሰኔ 2015 እስከ ሰኔ 2016 ዓ ም ድረስ ባደረገው የመረጃ ማጣራት በስምንት ክልሉ ሆቴሎች ውስጥ 5568 ትምህርት ቤቶች መዘጋታቸውን መመልከቱን ይፋ አድርገዋል የኢትዮጵያ ሰብአዊ መብቶች ኮሚሽን በዝርዝር ባስቀመጠው መረጃ በበርካታ አካባቢዎች ለመምህራንም ሆነ ለተማሪዎች አስተማማኝ የጸጥታ ሁኔታ ባለመኖሩ የትምህርት ሁኔታው እጅግ ተጎድቷል ብለዋል በኮሚሽኑ የሲቪል የፖለቲካና ማህበራዊ ኢኮኖሚያዊ መብቶች ኮሚሽነር ዶክተር አብዲ ጀብሪል የዚህ ሁሉ ችግር መነሻ ዋናው በመንግስትና በታጣቂ ሀይ ሞዴሎች መካከል የሚደረገው ግጭት ሲሆን የተፈጥሮ አደጋዎችም ቀላል የማይባል ጉዳት እንዲደርስ አድርጓል ብለዋል ከሰኔና ሀምሌ ወር ሁለት ሺ አስራ ስድስት ባሰባሰብ ነው መረጃዎች ብዙ ትምህርት ቤቶች እንደተሰጉ በአጠቃላይ አምስት አምስት መቶ ስልሳ ስምንት ትምህርት ቤቶች በክልል ደረጃ ደግሞ ደቡብ ምዕራብ ስምንት አፋር ክልል ሀያ ስድስት በጋምቤላ ክልል አርባ በቤኒሻን ጉልጉሙዝ ክልል ሀምሳ በሶማሌ ክልል መቶ ዘጠና አምስት በኦሮሚያ ክልል አራት መቶ ሀያ በትግራይ ክልል ስድስት መቶ አርባ ስምንት በአማራ ክልል አራት ሺ አንድ መቶ ሰባ ስምንት ትምህርት ቤቶች ተዘግተዋል ኮሚሽኑ አንዳንድ ባላቸው አካባቢዎች መምህራን ትምህርት ቤት ውስጥ ለመገኘት በተለይም ሴት መምህራን የመደፈር የመዘረፍ ስጋት ያለባቸው በመሆኑ ትምህርት ላይ ተጽዕኖ ማሳደሩን አመልክተዋል ሰሞኑን የአጠቃላይ የትምህርት ረቂቅ አዋጅ ላይ ውይይት ባደረገው የህዝብ ተወካዮች ምክር ቤት ይኸው የመምህራንን ጉዳይ አንስቷል በዚሁ የምክር ቤት ጉባኤ ላይ በቀረበው ረቂቅ አጠቃላይ የትምህርት አዋጅ ላይ የትምህርት ቤቶች መዘጋት ብቻ ሳይሆን የመማሪያ ቋንቋዎች ጉዳይ መነጋገሪያ ነበር ትምህርት ቤቶች ከተዘጉባቸው ስምንት ክልሎች አንዱ በሆነው አማራ ክልል ብቻ አራት ሺ ትምህርት ቤቶች የመዘጋታቸው ሁኔታ አሳሳቢ ሆነዋል መንግስት የትምህርት ጥራትና ተደራሽነትን እንዲሁም ፍትሀምነትን ለማሳደግ ያስችላል ያ ያለውን የህግ ማዕቀፍ ያዘጋጀ ሲሆን በሌላ በኩል ለሚሊዮን በቀረበ በመቶ ሺዎች የሚቆጠሩ ተማሪዎች በሀገር አቀፍ ደረጃ ወደ ከፍተኛ ትምህርት ተቋማት ለመግባት ለምዘና ተቀምጠው ከአርባሺ ያልበለጡ ምዘናውን የሚያልፉበት ሁኔታ ወጣቶችን ወደ ሌላ አቅጣጫ እየመራ መሆኑን አንድ የአዲስ አበባ ዩኒቨርሲቲ መምህር ሰሞኑን ስለ ሰላም በተደረገ የውይይት መድረክ ላይ ገልጸዋል የማትሪክ ፈተና ልጆች በሶስት ፐርሰንት ጋር ሳይንስ ላይ ከ9 ዲፓርትመንት ሶስት ዲፓርትመንቶች ነው ተማሪ ያለ አንደርግራር ተማሪ ያለ ሰባት ወይ ስምንቱ ተማሪ የለ ኦፊስ አለን ፋሲሊሽ አለን አስተማሪ አለን በአዲስ አበባ ዩኒቨርሲቲ ነው መነግራቸው ወጣቱን ግን አትገባም ብለን አባረ ነው እንደ ኢትዮጵያ ባለ ካስ ውስጥ ባለ ወጣት ተስፋ በቆረጠ ወጥ ውስጥ ብንችል ብንችል እንደ 5ሳ ፐርሰንት ወደ ዩኒቨርሲቲዎች ብናስገባ ለሰላም አውድ አስተዋጽኦ አድረግን ማለት አንድ ተስፋ የቆረጠ ወጣት የት ነው የሚሄደው መሳሪያ ገዝቶ መዋጋት ይጀምራል በየመንገዱ የሚሰራው ወጣት ተስፋ ያጣወጣል ኢሰማኮ በአመቱ በተደረገው የማህበራዊ ና ኢኮኖሚያዊ መብቶች የምርመራ ውጠት የጸጥታ ሁኔታ አንጻራዊ መሻሻል ባሳየባቸው በተባሉ አካባቢዎች መምህራን አካባቢውን ለቀው እየሄዱ በመሆናቸውም አንድም የመምህራን እጥረት ተከስቷል በሌላ በኩል ደግሞ ወላጆች በተጨባጭ ስጋት ምክንያት ልጆቻቸውን ወደ ትምህርት ቤት እየላኩ አይደለም ብለዋል በጋምቤላ ክልል ባለፈው ናሐሴ 2016 ዓ.ም የአመራር ለውጥ ከተደረገ በኋላ በክልሉ የነበረው የሰላምና የጤና ሁኔታ እየተሻሻለ መምጣቱ ተፎካካሪ የፖለቲካ ፓርቲ አመራሮችና ነዋሪዎች ገለጹ ባለፈው ዓመት በጋምቤላ ክልል በተለያዩ አካባቢ ጊዜዎች ግጭቶች እየተከሰቱ በሰው ህይወት ላይ ጉዳት ሲደርስ እንደቆየ ተገልጿል ነገር ግን ይህ ሁኔታ በአሁኑ ወቅት በክልሉ የቀነሰ እና እየተሻሻለ መምጣቱ የክልሉ ተፎካካሪ የፖለቲካ ፓርቲ አመራሮችና ነዋሪዎች ተናግረዋል ሀብታም አያሌው ተጨማሪ ዝርዝር ባለፈው አመት በተለያዩ ጊዜያት በጋምቤላ ክልል በተለያዩ አካባቢዎች ግጭቶች እየተከሰቱ በሰ ላይ ጉዳት ሲደርስ መቆየቱ የሚታወስ ነው ግጭቱን ተከትሎም ከሰብዊ ጉዳት ባሻገር በክልሉ ነዋሪዎች መካከል የነበሩ ማህበራዊ እንቅስቃሴዎች በአንዳንድ ቦታዎች እስከ መገደብ ደርሰው እንደነበር ነዋሪዎች ይናገራሉ በመሆኑም በጋምቤላ ክልል ካለፈው ነሀሴ 2016 ዓመ ምት ወዲህ የአመራር ለውጥ ከተደረገ በኋላ በክልሉ የነበረው የሰላም ሁኔታ እየተሻሻለ መምጣቱን ተፎካካሪ የፖለቲካ ፓርቲዎች አመራሮችና ነዋሪዎች ተናግረዋል what ባለፈው አመትም የክልሉ ልማትና ሰላም በእጅጉ ተጎድቶ እንደነበር እኚሁ አስተያየታቸውን ለዶቸቤላ የሰጡት የጋምቤላ ከተማ ነዋሪዎችና አመራሮች ገልጸዋል በተለይ ቀደም ባሉት ጊዜያት የአኝዋክ ተወላጅ ወደ ኒዌር ሰፈር አይሄዱም ኑዌሮቹን በተመሳሳይ ወደ አኝዋክ ሰፈሮች ይሻገሩ እንዳልነበር የጋምቤላ ክልል ምክትል መስተዳደር ዶክተር ጋትሎዋ ክሮን በስልክ ለዶቸቤላ ተናግረዋል ችግሮችን ለማስተካከልና በክልሉ ሰላምን ለማስፈን ህዝቡን ወደ ልማት ለማምጣት በክልሉ ከነሀሴ 2016 ዓ ም መጀመሪያ ሳምንት ላይ የአመራር ለውጥ በመደረጉ በሁሉም የክልሉ አካባቢዎች ሰላም መስፈኑ ምክትል ርሰ መስተዳደሩ አመላክተዋል ጥሩ ነገር ነው የምንለው ነገር ቢነው የሰላሙ ሁኔታ ነው ያው እንደምታቀ ጋምቤላ በዚህ ፊት ለሁለት ጊዜ ተከፍሎ ነበረ ከተማ ኖሮች ወደ አኛፎች ሰፈር አይደም አኛፎች ደግሞ ወደ ኖሮች ሰፈራ አይደም የገንቤላ ከተሞች ሰላም ወርደዋል ህዝቡና ህዝቡት መገናኘት ተችሏል አንድ የጋምቤላ ከተማ ነዋሪ በበኩላቸው አሁን ላይ በክልሉ አንዱ ወደ ሌላው ያለ ስጋት ና ከተማውም ሰላም እንደሆነ ጠቅሰዋል በክልሉ አዳዲሽ ሹመቶችና ምደባዎች መስጠታቸውን የገለጹት ዶክተር ጋት ይህም የትምህርት ዝግጅት ና የስራ ልምድ መሰረት ያደረገ እንደሆነም ተዋል ሰላም ወርዶ ህዝቡ በልማት መካስ አለበት ህዝብ ለመካስ ደግሞ በትክክል በትምህርትን ልቁ ዝግጅት ያለው በአፈጻሸም ጥሩ የነበሩ ሰዎች አስገብተ ነው የነባሩም በዚም የቀጥሏል ቀደም ሲል በነበረው አሰራር ወንጀል ያልሰሩ ሰዎች በኮታ ጭምር ይታሰሩ እንደነበር የተናገሩት ዶክተር ጋት አሁን ግን በወንጀል የተጠረጠሩትን ብቻ ተጥያቄ የሚያደርግ አሰራር መዘርጋቱ ነው ያብራሩት አንድ ኖር ካጠፋ ያን ኖር ለማሰር ወይ አንድ አብሮ ማሰር አለበት የሚል ነበረ ሁለት ኖር ይታሰር የሚል ግን ትክክለኛ ወንጀለኛ የሆነ ማሰር ነው ለምሳሌ ቅርብ ጊዜ ወንጀል የፈጽሙ በከተማ ውስጥ ሳይደረግ በትክክል በወንጀሉ ላይ ፓስቴስ ያደርጉ ሰዎች ብቻ ናቸው የሚታሰሩ የጋምቤላ ብሔራዊ ዴሞክራሲያዊ ንቅናቄ ጋብዴን ሊቀመንበር አቶ ኡባንግ ኦሞዱ ቀደም ሲል የነበረው አመራር ህዝቡን መምራት እንዳልቻለ ና ለውጥ እንዲመጣ ሲታገሉ እንደነበር ገልጸዋል ና በነበረው አሰራር በነበረው ድክመት መልክ መያዝ አክቷቸው በቃ ኖር የተባለው አኛ የተባለው ልክ በቃ አብሮ በልቶ አብሮ ተዋልዶ አብሮ ተጋብቶ የማያውቁት ይመስል የሌለ ነገር ነው የወረደው ህዝቡ ብዙም ሚና አልነበረውም የሚሞጡ ሲሆነ እንጂ ከራሱ ከአመራሩ ጋር ነበር የጋምቤላ ክልል ምክር ቤት ነሀሴ ዘጠኝ ቀን ሁለት ሺ አስራ ስድስት አመት ተምረት ባደረገው አስቸኳይ ስብሰባው ወይዘሮ አለሚቱ ኡምድን የመጀመሪያ የክልል ሴት ርዕሰ መስተዳደር ዶክተር ጋትሎዋ ክሎንን ደግሞ ምክት ርዕሰ መስተዳደር አድርጎ መሾሙ የሚታወስ ነው የአይምሮ እድገት ውስንነት ያለባቸው የማህበረሰብ ክፍሎች የመረዳትና የማገዝ ክፍተት በስፋት መኖሩ ተመለከተም የአይምሮ እድገት ውስንነት የኦቲዝም ተጠቂ ማህበረሰብ ክፍሎች ከማግለል ይልቅ ቀርቦ መረዳት እንደሚገባ ተገልጿል በሀገሪቱ ከኦቲዝም ጋር ተያይዞ በህብረተሰብ ዘንድ የግንዛቤ ችግር መኖሩ የተገለጸ ሲሆን በአይምሮ እድገት ውስንነት የተጠቁ ልጆችን ከማግለል ይልቅ ቀርቦ ማገዝና መረዳት እንደሚገባ የነህሚያ ኦቲዝም ማዕከል አሳስበዋል ከ13 ዓመት በፊት የተመሰረተው የነህሚያ ኦቲዝም ማዕከል በአዲስ አበባ የአይምሮ እድገት ውስነት ተጠቂ ልጆችን ተቀብሎ በማስተማርና መርዳት ላይ እንደሚገኝ የማዕከሉ ዋና ዳይሬክተር ወይዘሮ ራሄል አባይነ ገልጸዋል ከኦቲዝም ጋር ተያይዞ በህብረተሰቡ ዘንድ የግንዛቤ ችግር መኖሩ የገለጹት ዳይሬክተሯ ኦቲዝም ያለባቸው ልጆች ከማግለል ይልቅ ቀርበው እንዲያግዙና መረዳት እንደሚገባም አስገንዝበዋል እና ያለው ተግዳሮት እንደ እናትም እንደ ዳይሬክተርም ሰዋራ በጣም ከባድ ነው ትልቁ ነገር እስካሁን ድረስ መቅረፍ ያልቻል ነው የህብረተሰቡ አመለካከት ኦቲምዝም የሚያዩበት ግንዛቤው ሀጢአት እርግማን እያሉ እናት ልጇን ይዛ መውጣት አችልም አባት ልጁን ይዞ መውጣት አይችልም ልክ እንደ ጨጓራ እንደ ጉበት እንደ ሌላው የሰውነት ክፍል አይምሮ ሲሆን ኃጢአት እያልን ብዙ ህብረተሰብን እናሸማቅቃለን ስለዚህ ህብረተሰቡ ይሄን ተረድቶን ማግለል እንዲያቆም እንደገና ደግሞ ፍቅር መስጠት መተጋገዝ ኢትዮጵያዊነታችን ባህላችንን ልክ የአይምሮ እክል ያለው ወላጅ ላይ የምናሳይበት መንገድ ትንሽ ከባድ ነው በተለይ ወላጅ ሆኖ ለሚመለከተው ሰው በጣም ያማል ስለዚህ በዚህ ዘመን መቅረፍ ያለብን እንደዚህ አይነት አመለካከት ያላቸውን ሰዎች ማስተማር ሌሎች ሰዎች በቃ ወድ አይደለም ልጆች የእግዚአብሔር ስጦታ ናቸው የሚለውን ማስተላለፍ እንፈልጋለን ማዕከሉ አሁን ላይ ሰማሪያ ልጆችን እያስተማሪያ እንደሚገኝ ና አንድሺ8መቶ ልጆች ደግሞ ማዕከሉ ለመቀላቀል በመጠባበቅ ላይ እንደሚገኙም ተናግረዋል የኦቲዝም ማዕከሉ የተመሰረተው በአይምሮ እድገት ውስነት የተጠቁ ልጆች የሚማሩበት ትምህርት ቤት ካለመኖሩ ጋር ተያይዞ ያለውን ችግር ለመቅረፍ ታስበ መሆኑ የገለጹት ወይዘሮ ራሄል እንደ ሀገር የኦቲዝም ዘርፍ ላይ የተማረ የሰው ኃይለ ጥረት እንዳለም ጠቁመዋል ማእከሉ የተለያዩ ማህበራዊ ግዴታዎች የሚወጡ ተቋማት በገንዘብና በእውቀት ድጋፍ እንደሚያደርጉ የገለጹት ዋና ዳይሬክተሯ ጥቅምታ 9 ቀን የ MNG የፊልም ፕሮዳክሽን ማዕከል ተገኝተው ጉብኝትና የቁሳቁስ ድጋፍ ማድረጋቸው ገልጸው ተቋሙንም አመስግነዋል ከአንድ ሺ ስምንት መቶ በላይ ልጆች ማዕከሉ ለመቀላቀል በመጠባበቅ ላይ መሆናቸው የገለጹት ኃላፊዋ ሌሎች ተቋማት ማዕከሉን እንዲደግፉም ጥሪ አቅርበዋል የኤምኤንጂ ፊልም ፕሮዳክሽን ተወካይ ወይዘሪት አርሴማ አለነህ በበኩላቸው ተቋማቸው በፊልም ኢንዱስትሪ ላይ የሚሰራ መሆኑ ጠቅሰው በኦቲዝም ማዕከል ተገኝተው ከማዕከሉ ጎን መሆናቸው ና ማዕከሉን ማገዝ እንደሚገባም ተናግረዋል ዘገባው የባልደረባችን ኢሳያስ አሸናፊ ነው በዛሌ ወረ እለት ነህሚያ ኦቲዝም ማዕከል ባዘጋጀው ፕሮግራም ላይ በመገኘት በማዕከል ውስጥ የሚኖሩ የኦቲዝም ህጻናትን ለመደገፍ የሚውሉ አስፈላጊ ቁሳቁሶችን ለመለገስ መተናል ክብራትና ክብራ የኛ አስተዋጽኦ ምንም እንኳን የህፃናቱን ህይወት የሚቀይር ባይሆንም ድጋፋችን ማዕከሉን ቀን በቀን እንቅስቃሴው የሚገጥመውን ያቀርቦት እጥረት ይቀርፋል ብለን ስላሰብን ድርጅታችን በቀጣይም ተመሳሳይ ድጋፎችን ለማድረግ የሚያደርግ ሲሆን ይሄ መጀመሪያው እንጂ የመጨረሻው ለመሆኑን እየገለጽኩኝ የድርጅቱን ስራ አስኪያጅ ስጦታዎቹ እንዲረከቡኝ ጋብዛለሁ ወደ ውጭ መረጃ እናልፋለን ዶም ሱዳንና ሱዳን አወዛጋቢውን የአብይ ግዛት የፖለቲካ ችግር ለመፍታት በድጋሚ መነጋገር እንዳለባቸው ተገለጸ የብሪታንያ ዲፕሎማት ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ለት እንደተናገሩት ሱዳንና ደቡብ ሱዳን የወሰን ይገባኛል ጥያቄ የሚያነሱበት የአብይ ግዛት የፖለቲካ ችግርን ለመፍታት እንደገና መነጋገር አለባቸው ብለዋል በተባበሩት መንግስታት የእንግሊዝ ምክትል ቋሚ ተወካይ አምባሳደር ጄምስ ካሪዮኪ ለአብይ ግዛት ፖለቲካ መፍትሄ መሻሻል አለማሳየታቸውን ጠቁመው በአካባቢው ያለውን ስጋታቸውን ገልጸዋል ዲፕሎማቱ አብዬን አስመልክቶ በተካሄደው የጸጥታው ምክር ቤት ስብሰባ ላይ በሰጡት መግለጫ የተባበሩት መንግስታት የሰላም ማስከበር ተልኮ በአብዬ ክልል ውስጥ ሰላምን ለማስጠበቅ የሚያደርገውን አስፈላጊነት አጽኖ ሰጥተዋል በአብዬ የሰላም ሁኔታ አሳሳቢ ነው እንደቀጠለ እንዳለ እናስተውላለን ያሉት ዲፕሎማቱ ካለፈው ሚያዝያ ጀምሮ ምንም አይነት የእርስ በርስ ግጭት በ ክልሉ አለመኖሩም ገልጸዋል በቀጠናው ካለው አሳሳቢ የጸጥታ አደጋዎች ብዛት አንጻር መሻሻል አሳይቷል ብለዋል ይህንን አውንታው ያዝማሚያ ቀጣይነት እንዲኖረው ማረጋገጥ አለብን ያሉት ዲፕሎማቱ የጣለበትን ተልኮ ለመወጣት ለተባበሩት መንግስታት ድርጅት የሰላም አስከባሪ ኃይሉ መደገፍ ይገባል ሲሉም ተናግረዋል የብሪታንያው ዲፕሎማት በተጨማሪ ለደቡብ ሱዳን መንግስትና ለሱዳን ባለስልጣናት ለሰላም አስከባሪ ኃይሎች እንቅፋት እንዳይሆኑ አሳስበዋል በአብዬ እየጨመረ የመጣውን ከወንጀል ጋር የተያዙ ስጋቶች ለመፍታት ሰላም አስከባሪ ለመርዳት ለተባበሩት መንግስታት የሲቪል እና የፖሊስ ስትራቴጂ ቪዛ እንዲሰጡም የሱዳን ባለስልጣን በአስቸኳይን ጠይቃለን ብለዋል የዘገባው ዘገባው የሱዳን ትሪቡን ነው የቅድሞ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፕሎሲ ለዲሞክራት በምርጫ መሸነፍ ተጠያቂው ባይደን ነው ሲል ወቀሱ የቀድሞ የአሜሪካ ተወካዮች ምክር ቤት አፈ ጉባኤ ናንሲ ፕሎሲ ፕሬዚዳንት ጆ ባይደን ቀድመው ከውድድሩ ቢወጡ ዲሞክራቶች በማክሰኞ ምርጫ የተሻለ የሆን ነበር ሲሉ ከሰዋል በዋሽንግተን ውስጥ ካሉት ሀያላን ፖለቲከኞች አንዱ የሆነችው ናንሲ ፕሎሲ ለኒውዮርክ ታይምስ እንደተናገሩት ባይደን ተሎ ከምርጫው ራሳቸውን አገለው ቢሆን ኖረው በውድድሩ ውስጥ ሌሎች አጩዎች ሊኖሩ ይችሉ ነበር ሲሉ ተናግረዋል ደካማ የክርክር አፈጻጸማቸውን ተከትሎ በሀምሌ ወር መጨረሻ ውድድሩ ለቀው የወጡትን ባይደን ከስልጣን ለማባረር ዲሞክራቶች ያደረጉት ግፊት እንደሆነም ገልጸዋል ባይደን ዘመቻውን ሳያጠናቅቆ የሀገሪቱ ምክትል ፕሬዚዳንት ካሚላ ሀሪስን በቦታው እንዲይዙ ፈቅደው የነበረ ቢሆንም ማክሰኞ ዕለት በተመረጡት ፕሬዚዳንት ትራምፕ ከባድ ሽንፈት ደርሶባቸዋል ይህንን ተከትሎ ብዙዎቹ ካሚላ ሀሪስ ዲሞክራት የተሸነፉበት ብቸኛ ምክንያት ጆ ባይደን ማለታቸው ዘገባ ወክላል በመጨረሻ ዶራን ትራምፕ በድጋሚ መመረጣቸው የዓለም ፖለቲካና ኢኮኖሚ መልክን የመቀየር ሰፊ ድል እንዳለው ተገለጸ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ወደ ነጩ ቤተ መንግስት ዳግም መመለሳቸውና ወደ ስልጣን መምጣት አሜሪካ ከቀሪው ዓለም ጋር የሚኖራትን ግንኙነት እንደሚቀይር ተገምቷል ፕሬዚዳንቱ የመካከለኛው ምስራቅና የዩክሬን ጦርነት ሊያስቀሙት ይችላሉ የሚለው ተስፋ የጣለባቸው ሲሆን በአንጻሩ አፍሪካውያንና የእስያ ስደተኞች ከአሜሪካ ያስወጣሉ ተብሎ ይጠበቃል ብርሃን ሼቴ ትንታኔ ዘገባውን አስቃኝ I want to thank the American people for the extraordinary honor of being elected your 47th president and your 45th president. This is a magnificent victory for the American people that will allow us to make America great again. Oh, አነጋጋሪው አወዛጋቢውና አስተዛዛቢው ሰው ዶናልድ ጄ ትራምፕ ዳግም ወደ ነጭ ቤተ መንግስት ተመልሰዋል ሰውየው በሚያስተላልፏቸው ውሳኔዎችና በሚያስሟቸው ንግግሮች ደግ አደረጉ ከመባል ጀምሮ ምንነካቸውስ እስከመባል ደርሰዋል ከወቅቱ ፕሬዝዳንት ጆ ባይደን በፊት አሜሪካ ለአራት አመታት አስተዳድረዋል ነሆ አሁን ደግሞ የቅድሞ 45ኛ አመሪ ትራምፕ አሁን ላይ የዲሞክራቲያን ካማላ ሐሪስና አሸንፈው 47ኛው የአሜሪካ ፕሬዝዳንት ለሞን ችለዋል ዶናልድ ትራምፕ አሜሪካን ከፈረንጆቹ 2016 እስከ ፈረንጆቹ 2020 ድረስ በፕሬዝዳንት ያገለገሉ ሲሆን ከአራት ዓመት በፊት በተካሄደ ተመሳሳይ ምርጫ በጆ ባይደን ተሸንፈው ስልጣን አስረክበው ነበር በአሜሪካ ፕሬዚዳንትነት ምርጫ ታሪክ ዶናልድ ትራምፕ በተከታታይ መምራት ያልቻሉ ነገር ግን ዳግም በመወዳደር ፕሬዚዳንት መሆን የቻሉ ሁለተኛው ፕሬዚዳንት ሆነዋል የትራምፕ ወደ ስልጣን መምጣት ከአህጉራችን አፍሪካ እስከ መካከለኛው ምስራቅ የእስራኤልና ሐማስ እንዲሁም የሂዝቦላ ግጭት ከምስራቅ አውሮፓዊ የሩሲያና ዩክሬን ጦርነት እስከ ቻይናዊ የንግድ ጦርነት ሊያሳልፉት የሚችለው ውሳኔ የአሜሪካን ውጭ ግንኙነት ይቀይረዋል ተብሎ ይጠብቃል ተመራጩ ፕሬዚዳንት በውጭ ጉዳይ ፖሊሲያቸው በባይደን ዘመን የተከሰቱ ጦርነቶችን አስቆማለሁ ብለው ቃል ገብተው ነበር ያኔ በምርጫ ዘመቻቸው ላይ ከቻይና ጋር በሚኖራቸው ግንኙነት ግን አዲስ የንግድ ጦርነት ሊያስነሱ እንደሚችሉ ስጋት ናጭሯል የዶናልድ ትራምፕ ዳግሞ ዋይት ሀውስ መመለስ የአሜሪካን የውጭ ፖሊሲን የሚቀይር ነው በተለያዩ የዓለም አቀፍ ግንባሮችና ጦርነቶች ወሳኝ ለውጥ ሊያስከትሉ የሚችሉ ውሳኔዎችን ገቢራዊ እንደሚሆን ይጠብቃል በምርጫ ዘመቻቸው ወቅትም ብዙውን ጊዜ ዝርዝር ማብራሪያ ባይኖራቸውም ትራምፕ ሰፋ ያለ ፖሊሲ ማሻሻያዎች እንደሚያደርጉ ቃል ገብተዋል ለአሜሪካ ቅድሚያ የሚሰጥ የውጭ ሀገር ጣልቃ ገብነት የተገደበ እንዲሁም የንግድ የጥበቃ አመራሮች ላይ ትኩረት አድርጋለሁ ብለዋል ዶናልድ ትራምፕ በምርጫ ቅስቀሳው ወቅት ከተናገሩትና ከ2017 እስከ 21 ባለው ጊዜ ውስጥ በነበራቸው የስራ ልምድ በመነሳት በተለያዩ ወሳኝ ዓለም አቀፋዊ ጉዳዮች ላይ ምን አይነት አካሄድ ሊከተው እንደሚችሉ መገመት ይቻላል ትራምፕ በሩሲያና በዩክሬን መካከል ያለውን ጦርነት በአንድ ቀን ማቆም እንደሚችሉ ደጋግመው ተናግረዋል እንዴት ተብሎ ሲጠየቁት ድርድሮችን ተግባራዊ በማድረግ ከማለት በቀር ዝርዝራት ተገባበሮችን በተመለከተ የሚሰጡት ግጽ ማብራሪያ የለም ይሆናል በግንቦት ወር በሁለት የትራምፕ ብሔራዊ ደህንነት አማካሪዎች የተጻፈ የጥናት ወረቀት አሜሪካ ለዩክሬን የምሰጠውን የጦር መሳሪያ ድጋፍ መቀጠል እንዳለባት አመላክቶ ነገር ግን ድጋፉ ኪቭ ከሩሲያ ጋር የሰላም ድርድር እንድጀምር ቀድማ ሁኔታዎች ማስቀመጥ እንደሚኖርባት ምክር ሀሳቡን አቅርቧል አማካሪዎቹ ሩሲያን ለማንባበል ምዕራባውያን ዩክሬንና ጥበቃ የምትፈልገውን ኔቶን የመቀላቀል ህልም ማዘግየት አለባቸው ብለዋል በተጨማሪም ዩክሬን ሁሉንም ግዛቶቿን ከሩሲያ ለማስለቀቅ ያላትን ተስፋ መተው የለባትም ነገር ግን አሁን ባለው ግዛቶች ላይ በመመስረት መደራደር በቅባት ይችላል ብለዋል የዲሞክራት ተቀናቃኞች ትራምፕ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን የተለየ ቦታ አለው በሚል ይከሷቸዋል የውጭ ጉዳይ ፖሊሲውን በተመለከተም የሚያንጸባርቁት ሀሳብ ዩክሬን እጅ የሚገፋፋ የሚገፋፋና መላውን አውሮፓን አደጋ ላይ የሚጥል ነው ብለው ያስባሉ ተመራጩ ፕሬዝዳንት ትራምፕ ለዚህ ክስ በሚሰጡት ምላሽ በዩክሬን ጉዳይ ጦርነቱን ማስቆምና የሚበዘበዘውን የአሜሪካን ሀብት ማስቆም ዋነኛ ዓላማቸው እንደሆነ በተደጋጋሚ ተናግረዋል ኔቶን በተመለከተ በመጀመሪያው የሰብጣን ዘመናቸው የድርጅቱን አመታዊ መዋጮ የማይከፍሎ የአውሮፓ ሀገራት ሀገራት በአሜሪካ የሚጠበቅባቸውን ገንዘብ የማያዋጡ ከሆነ ድርጅቱን ጥለው እንደሚወጡ አስጠንቅቀው እንደነበር ይታወሳል አንዳንድ ደጋፊዎቹ የኔቱ አባላት የህብረቱ የመከላከያ ወጪ መመሪያዎች እንዲያሟሉ ለማድረግ ጠንካራ የመደራደር ዘዴ እንደሆነ ብቻ በመጠቆም ትራምፕ ከስብስቡ እንደማያወጡ ይናገራሉ እውነታው ግን የኔቱ አባል ሀገራት መሪዎች የትራምፕ እድል ለህብረቱ የወደፊት ጣፈንታ ምን ማለት እንደሆነ ውጤቱም ጥላት ብለው በፈረጇቸው ሀገራት መሪዎች እንዴት እንደሚታይ በከፍተኛ ደረጃ ጭንቀት ላይ ናቸው እንደ ዩክሬን ሁሉ ተመራጩ ፕሬዚዳንት የጋዛና የሊባኖስ ጦርነትን እንደሚያስ ማስቆሙም ቃል ገብቷል በስልጣን ዘመናቸው በነበሩበት ዘመን በኢራን ላይ የጣውት ማዕቀብ የሀገሪቱን ኢኮኖሚ በማሽመድ መሪ ለቀጥናው ታጣቂዎች ድጋፍ የምታደርግበትን አቅም አሳጥቷት ነበር በሚል የሚናገሩት ዶናልድ ትራምፕ በጦርነቱ ላይ ምን አይነት አካሄድ ሊከተሉ እንደሚችሉ ግን ግልጽ አይደለም ነገር ግን በአዲስ የስልጣን ዘመናቸው በኢራን ላይ ከፍተኛ ጫናን ማድረስ መሰረት ያደረገ ፖሊሲ እንዲከተሉ እንደሚችሉ ይጠንበቃል የእስራኤል ጥብቅ ደጋፊ እንደሆኑ የሚነገርላቸው ፕሬዚዳንቱ የአሜሪካን ኤምባሲ ከቴላቪቭ ወደ ኢየሩሳሌም በማዘዋወር ና ከተማነቷን አውጀው እንደነበር ይታወሳል እና የሙስሊም ሀገራትን ከእስራኤል ጋር ለማስታረቅ ጀምረውት የነበረው የአብርሃም አኮርድ የስምምነት ማዕቀፍም ይጠቀስላቸዋል ትራምፕ የጋዛን ጦርነት ማስቆም እንደሚፈልጉ በተደጋጋሚ ተናግረዋል ስለዚህ ደግሞ ከአረብ ሀገራት መሪዎች ጋር ያላቸውን ወላጅነት በመጠቀም ሐማስን ወደ ጠረጴዛው ማምጣት ይችላሉ ተብሏል ከእስራኤሉ ጠቅላይ ሚኒስትር ቢንያሚን ኔታንያሁ ጋር ያላቸው ቅርበት ከፍተኛ እንደሆነም ይነገራላቸዋል ጆ ባይደን አዘጋጅተውት የነበረውን የጦርነት ማስቆም ሀሳብ ጥቅም ላይ እንደሚያሉት አሊያም በሌላ አዲስ የድሬድር ሰነድ እንደሚቀይሩት ግን የታወቀ ነገር የለም ሌላኛው የትራምፕ ልቁ የቤት ስራ ከአሜሪካ ፐላንጣ ቻይና ጋር ያለው የንግድ ጦርነት ነው አሜሪካ ከቻይና ጋር የሚኖራት አቀራረብ ጠቃሚ ከሚባሉ ስትራቴጂካዊ የውጭ ጉዳይ ፖሊሲዎች መካከል አንዱ ነው የሀገራቱ ዝግብና ጠብ በአለም አቀፍ ደህንነት እና ንግድ ላይ የሚያሳድረው ተጽዕኖ ከፍተኛ እንደሆነ ይነግራል በስልጣን ላይ በነበሩበት ወቅት ትራምፕ ቻይናን ስትራቴጂካዊ ተፎካካሪ በማለት ሰይመዋታል ይህን ተከትሎ በአንዳንድ ቻይና ምርቶች የጣሉት የታሪፍ ጭማሪ ቤጂንግን ተመሳሳዩ እንዲታደርግና የንግድ ጦርነት እንዲጀምር ምክንያት ሁኗል ንግድና ኢኮኖሚ የትራምፕ ደጋፊዎች ቀዳሚ አጀንዳዎች መካከል የሚጠቀሱ ናቸው ከቻይና ጋር በተያያዘ በሚከተሉት የንግድ ፖሊሲ የአሜሪካ አምራቾችና ኩባንያዎችን እንደሚጠብቁም ፕሬዝዳንቱ ተናግረዋል ነገር ግን አሁን ተግባራዊ የተደረገ ከመገኘው የታሪፍ ጭማሪ አዲስ የንግድ ጦርነት የሚቀሰቀስ ከሆነ በቻይና የሚሰሩና ምርት የሚያስገቡ የአሜሪካ ኩባንያዎችን እንዲሁም የሁለቱን ሀገራት የምርት ልውውጥ በመጉዳት ኢኮኖሚው ላይ ተጽዕኖ ሊያሳድር እንደሚችል ተገምቷል ይህ በእንዲህ እንዳለ ከአጉራችን አፍሪካ ጋር በተያያዘ ደግሞ በሚያራምዱት የውጭ ፖሊሲ አፍሪካዊ ስደተኞች ወደ ሀገራቸው የመመለሱ ነገር በስፋት የሚስተጋ የተገባ መረጃ ሆኗል ሰነድ አልባ ስደተኞችን ወደ ሀገራቸው እመልሳለው ማለታቸውም በተደጋጋሚ የሚታወስ ነው ለመሆኑ በቀጣይ የትራምፕ እርምጃ ውስጥ እነዚህ ጉዳዮች ይካተቱ የሆነው የሚለው የጊዜ ጉዳይ ነው የተወደዳችሁ ውድ የምሽት ዜናዎችን በመምራት ከእናንተ ጋር የነበርኩት እኔ ሰለሞን ንጉስ ነኝ